ተሽከርካሪዎችን አስመጣላችኋለሁ በማለት በ19 ከተሞች ከሚገኙ ደንበኞቹ ከ400 ሚሊዮን ብር በላይ ይዞ የተሰወረው ግለሰብና ግብረአበሮቹ በቁጥጥር ስር ዋሉ። ራሱን አማኑኤል አዲሱ መተባበር ኢንተርናሽናል የመኪና አስመጭና መተባበር እቁብ በግማሽ ክፍያ የመኪና ሽያጭ ብሎ የሚጠራው ድርጅትና ግለሰብ በ19 ያገሪቱ ከተሞች ቅርንጫፎችን በመክፈት እንዳታለላቸው ቅሬታ አቅራቢዎች ተናግረዋል። ከሻሸመኔ፣ ዝዋይ፣ መቂ፣ ሐዋሳ፣ ወላይታ ሶዶን ጨምሮ ከ19 ከተሞች የተውጣጡ ናቸው ቅሬታ አቅራቢዎቹ። በእነዚህ ከተሞች የተለያዩ መገናኛ ብዙሃንን በመጠቀም በሚያስነግረው ማስታወቂያና በከተሞቹ ህዝብ በሚሰባሰብባቸው አካባቢዎች በሚሰቅላቸው ትላልቅ የማስታወቂያ ሰሌዳዎች በግማሽ ክፍያ ማንኛውንም አይነት ተሽከርካሪዎችን እንደሚያቀርብ ይገልጻል ድርጅቱ። ተሽከርካሪውን ለመግዛት የሚሹ ግለሰቦች ግማሹን ክፍያ ሲፈጽሙ መተማመኛ የሚሆን በብሩ መጠን ቼክ በዋስትና ይሰጣል። ስራውን አስተማማኝ ለማድረግም ቅርንጫፍ በከፈተባቸው ከተሞች ለተወሰኑ ግለሰቦች ተሽከርካሪዎቹን በግማሽ ክፍያ በመስጠት ሌሎቹን ይስባል ነው ያሉት ቅሬታ አቅራቢዎቹ። ቅሬታ አቅራቢዎቹ ከባለ 3 እግር ጀምሮ ተሽከርካሪዎችን ለማግኘት ከ50 ሺህ እስከ 800 ሺህ ብር ለድርጅቱ ክፍያ መፈጸማቸውን የሚያሳይ ሰነድም አቅርበዋል። በተጨማሪም ድርጅቱ የሚያቀርብላቸው ተሽከርካሪ የገበያ ዋጋ ከፍተኛ ጭማሪ እንዳለውና ለዕዳውም 70% ወለድ እንደሚያስከፍላቸው የተናገሩት ቅሬታ አቅራቢዎቹ ጊዜ ከመቁጠርና የተለያዩ ሰበቦችን ከመስማት ውጪ ተሽከርካሪዎችን ማግኘት እንዳልቻሉም ይናገራሉ። ለአብነትም በገበያ ላይ 100 ሺህ ብር የሚያወጣ ባለ 3 እግር ተሽከርካሪ በድርጅቱ 100 ሺህ ብር ሂሳብ ሲቀርብ ቀሪው ግማሽ ክፍያ ደግሞ ተከፍሎ እስኪያልቅ ወለድ ይታሰብበታል ይላሉ። ለዋስትና በሚል በድርጅቱ የተሰጣቸው ቼክም በቂ ገንዘብ በባንክ እንደሌለው በቅሬታ አቅራቢዎቹ የተረጋገጠ ሲሆን ቃል በገባው መሰረት በግማሽ ክፍያ የመኪና ሽያጭ ውል ከደንበኞቹ ጋር አልፈጸመም። በንግድ ሚኒስቴር የንግድ ምዝገባና ፍቃድ ዳይሬክተር አቶ አለማየሁ ባልቻ ድርጅቱ አማኑኤል አዲሱ አንጄሎ ያገለገሉ ተሽከርካሪዎች አስመጪ በሚል ቢመዘገብም አማኑኤል አዲሱ መተባበር ኢንተርናሽናል የመኪና አስመጪና መተባበር እቁብ በግማሽ ክፍያ የመኪና ሽያጭ የሚል የንግድ ፍቃድ ግን አልተገኘም ብለዋል። በሻሸመኔ ከተማ ንግድና ልማት ጽሕፈት ቤት የንግድ ምዝገባ የካቲት 18 ቀን 2002 በማካሄድ በ10 ቅርንጫፎች ለመስራት ታህሳስ 29 ቀን 2008 በንግድ ሚኒስቴር ፍቃዱ እንደታደሰለትም ነው አቶ አለማየሁ የገለጹት። ይሁንና በተደረገው የማጣራት ስራ ፍቃድ ላይ የተገለጹት ውል ከተፈጸመባቸው የቅርንጫፍ አድራሻዎች 14ቱ ፍቃድ የሌላቸው አሊያም አድራሻቸው የተሳሳተ መሆኑ ተረጋግጧል። ሚኒስቴር መስሪያ ቤቱ ከሻሸመኔ ከተማ የቀረበለት ማስረጃ አረጋግጦ አለመቀበሉ እንዳለ ሆኖ በኢትዮጵያ የንግድ ሕግ ለግል ኩባንያ መነሻ ካፒታል 15 ሺህ ብር ነው የሚለውን በመያዝ ያገለገሉ ተሽከርካሪዎችን ለሚያስመጣ ድርጅት 21 ሺህ ብር ካፒታል የንግድ ፍቃድ መስጠትም ከዘመኑ ጋር የማይሄድ መሆኑን ማየት ይቻላል። ይህ የማታለልና የማጭበርበር ድርጊት ከተፈጸመባቸው ከተሞች አንዷ የደሴ ከተማ ስትሆን በከተማው ፖሊስ መምሪያ የወንጀል ምርመራ ዋና የስራ ሂደት ኃላፊ ዋና ኢንስፔክተር የሾርቅ ላቀው በአማኑኤል አዲሱ ተጭበርብረናል ያሉ ግለሰቦች ባቀረቡት አቤቱታ መሰረት አማኑኤል አዲሱን ጨምሮ 4 ግለሰቦች በቁጥጥር ስር ውለዋል። የከተማው ፖሊስ በተጠርጣሪዎቹ ከ9 ሚሊዮን ብር በላይ ጉዳት የደረሰባቸው ግለሰቦች አቤቱታን ተከትሎ ተጠርጣሪዎቹን በአዲስ አበባ ከተማ በቁጥጥር ስር ያዋለ ሲሆን በአሁኑ ወቅትም በደሴ ከተማ ምርመራ እየተደረገባቸው ይገኛል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።